ስ ቅዱስ አህዶ አምላክ አሜን የሉ እግዚአብሔር ሰዎች በያሉ በእግዚአብሔር ስም እንደምሰነበታችው አሜን ለዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን ዛሬ እንግዲህ ያው የሚኖረን መርሃ ግብር ወልደ አብ በሚል ምስጢረ ተዋህዶን የሚያምታታ መጽሀፍ ተጽፏል ያው ቀደም ብሎ በቅዱስ ኖዶስም እንደተወገዘ ይታወቃል ነገር ግን ያም ሆኖ ብዙ ሰዎች መጽሐፉ ለምን ተወገዘ ስተት የለበትም ንፋቂ የለበትም የሚል ብዙ ሰው ያደናግራሉ ያምታታሉ በተለይ መጽሐፉን ገልጾ ላላየው ሰው እና ቢያነብም ለማይረዳው ሰው መጽሐፉ ትክክል ነበረ ነገር ግን ትክክለኛው መጽሐፍ ተወገዘ በሚል ነው እና ብዙ ጊዜ ሀሳብ የሚሰጡት ዛሬ ሶስታችንም እዚ የተገኘ ነው መጽሐፉ ምንድን ነው አባቶቻችን ቅዱስ ሲያወግዘው ምን ስተት አግኝቶበታል መጽሐፉ ምን ክደት ምንስጠት አለው ከኦርቶዶክስ ያስተምሮ በምን የተለየ ነው የሚለውን ነገር ለማየት ነው ያው መምህር ፍሬ ህይወት አሉ ከጎንደራ ብዬ ጊዜ ጉባኤ ቤት የመጽሀፍት ስጓሚ ጉባኤ ቤት እንዲሁም ደግሞ መምህር ገበረ መድን ሰላም የአቡነ ቶማስ መታሰቢያ የመጽሀፍ ትርጓሚ ትምህርት ቤት በሶስታችንም የምንወያይበት ይሄ ወልደ አብ የምንለው መጽሀፍ ብለው ያወጡት መጽሀፍ ተወግዟል ግን ምንድን ነው ጉድለቱ ምንድን ነው ስተቱ ምንድን ነው እውን እነሱ እንደሚሉት ስተት የሌለበት መጽሐፍ ነው የተወገዘው ወይስ ደግሞ በትክክል መወገዙ የሚያስወግዝ ስተት አለው የሚለውን ምመና እንዲረዱት አጠቃላይ መጽሐፉን ምንም መጽሐፉ ሰፋ ያለ ቢሆንም በቀላሉ ስተት ስተቶቹን ስላወጣ ናቸው እና በመጠኑም ደግሞ እኛ ባወቅነው መጠን ኦርቶዶክሳዊ ቤተ ቤተክርስቲያን ለዛ ያለትን አስተምህሮ ምላሽ ለማስጨበጥ ነው እግዚአብሔር አምላካችን ከሁላችን ጋር ይሁን መጀመሪያ ላይ የምናያቸው እንግዲህ ይህንን መጽሐፍ ማን ጻፈው መቼና የተጻፈ የሚሉ ነገሮችን ነው የምንጀምረው ጀምረው መጽሐፉ ይሄ ነው የሚባል ባለቤት የለውም ሲጀመር ያወትሙ ላይ ከመጀመሪያው ወልዳ ብሎ መስቀል ብቻ የሚያሳየው ምንም አይነት ያዘጋጅም ሆነ ጊዜ ቦታ ጥቅስ አይጠቅስም ይህም መጽሐፍ ቢሆን ራሱ ቅርብ ቀን ያሳተሙትም ሰዎች ቢሆን እንዳሳተሙት ይናገራሉ እንጂ ከዛ ፊት ማን የሚባል ሰው እንደጻፈው በመቼ ዘመን እንደተጻፈ የሚገልጽ ነገር የለውም ብቻ ይዘቱ ብዙ ንፋቂዎችን ሰብሰብ አድርጎ የያዘ ሆኖ ነው የምናገኘው እንጂ የተጻፈበትን ጊዜ ቦታ የሚገልጽ አይደለም መጻይፍት በተለይ ደግሞ እንዳሁኑ ባለው ዘመን ባለው ዘመን ሲጻፉ ባለቤታቸው ይታወቃል በተለይ መጽሐፍ ጥንትም ቢሆን ባለቤቱ ካልታወቀ መጽሐፉን ለመቀበል ያዳግታል እንደ ህግም ነው ቅዱስ ዮሐንስ አፈወርቅ መጽሐፉን ከመመልከት በፊት የመጽሐፉን ባለቤት ወቁ ብሎናል ከዛ በኋላ ነው ማንበብ መጽሐፉን ማን የጻፈው መጽሐፉ መጽሐፉ ከባለቤቱ ይታወቃል ለምሳሌ አንድ መጽሐፍ ባለቤቱ መናፍቅ ከሆነ መጽሐፉን ፋቄ ለመሆኑ ምንም ጥርጥር የለው ገሌን የጻፉ ተውል በመናፍቅ ስም ከተጠራ ጸሐፊው ደግሞ ሃይማኖተኛ ሊቅ አድቅ ከሆነ የጻፈው ጽሁፉም የሊቅ ጽሁፍ መሆኑ የቀና ሃይማኖት መሆኑ በዚህ ይታወቃል እና መጽሐፉ ግን ያው ይህ መጽሐፍ ግን ፀሐፊም የተለየ ጸሀፊ የለውም የተለየ የጻፍበትን ጊዜ የሚገልጽ ነገር የለውም እንግዲህ ብለው እነሱ ያገኙትን ቀደም ያለ ነው ፋቂ ሰብሰብ አድርገው እንዳሳታሙት ነው የሚገልጸው ሌሎቹ አላማዎቹ ምኖቹም አይታወቁም እና እስኪ መምራኑ አሳውስበት ጥሩ እንግዲህ ወላ የሚለው መጽሐፍ ከታተመበት ጊዜ ይታወቃል የተጻፈበት ጊዜ አይታወቅም ባለቤቱም አደለም መቼም እንደተጻፈ አይታወቅም እንግዲህ በተለይ በቅዱሳት መጻይፍት መሰረት አንድ መጽሐፍ ሲጻፍ ባለቤቱ አለ የት እንደተጻፈ መቼ እንደተጻፈ ለምን እንደተጻፈ አላማውን መሰረት አድርጎ ነው መጽሐፍ የሚጻፍ እንግዲህ ባለቤቱ እንዳይታወቅ መጽሐፉ ራሱ ይገልጻል ወልዳ ባሳታሚው ገብረ የሚባል መነኩሴ እንደሆነ ይገልጣል የታተመበት መሰረታዊ ጉዳይ ግን በተለይ ነገረ ቅባትን የማያውቅ ሰው የነሳተ ወክፈን ምስጢር ላልተረዳ ሰው እንዲረዱ ተብሎ ታትሟል ተብሎ እና ወላዊ ከሚባል በራና መጽሐፍ እንደ ተጻፈ ነው የሚያመለክተው የጸሐፊው ማንነት አለመታወቁ የመጽሐፉን ደግ አለመሆኑን ጥሩ አለመሆኑን ሃይማኖታዊ መጽሐፍ አለመሆኑን ማወቅ ይቻላል ለምን ባለቤት የለውም እና ቅዱስ ዮሐንስ አፈ ወርቅም ለዚ ያነበብ ቅድመ የስክርስሞ ወምዝ የአንበበ ወይ ለማስተማርም አስቀድሞ የጸሐፊውን ማንነት ማን ማንጻፈው ከዚህ በኋላ ሳው ነው የሚታወቀው የዚህ መጽሐፍ ማን እንደጻፋ አይታወቅም አንዱ ስተት እሱ ነው ሁለተኛው የት ነው የተጻፈው እንግዲህ በዚህ መሰረታዊ ጉዳይ አንድ ገዳም ላይ እንዳለ ይታወቃል ግን እዚያ ብቻ ነው ወይ ለምንድን ነው ይህን ጊዜ እዚህ ቦታ እዚህ ለምን እንዲህ ተውሎ ያልታወቀበትም እሱ ምክንያት አንዱ ለመጽሐፉ ሌላ ሃይማኖታዊ መጽሐፍ ላለመሆኑ የሚያስረዳ መሰረታዊ ጉዳይ ነው የጻፊ ማንነት ባለመታወቁ ሃይማኖቱ ምንድን ነው አይደለም ኑፋቂ ወራሱ ምንድን ነው የሚለውን መሰረታዊ እይታ እርቃኑን ማግኘት አይቻለም ለምን የጻፊ ማንነት አይታወቅም ተጽፏል ለምን ማነ የጻፈው ሲባል አይ ሊቃውንት ጽፎታል ማሊቅ የሚለውን መጽሐፉ በመቅድሙም ጻፊውን አይናገርም ማን እንደጻፈውም አይናገርም ያው ከበራና ከበራና እንደተቀዳ ይታወቃል እሱ ብቻ አይደለም ከብራና የወጣ ነው ከብራና የተቀዳውን ይሄ በጥቂቱ አይተና ግን ከዚህ የተለየ ደግሞ ብራና ላይ ያልወጣለ ምናልባት አሁን ወልዳብ ከታተመ በኋላና ወልዳብ ሳይታተም በዚህ በነገረ ቅባት ያለው አስተምሮ ተለይቷል በተለይ ወልዳብ ከታተመ በኋላ ብዙ ንፋቂዎች ብዙ መሰረቶች መታየት መውጣት ጀምረዋል በተለይ ይህንን ይሄ ወልዳብን አውቃለሁ የሚል ሰው እንኳን ማያውቀው በወልዳብ ላይ እየተገኙ ነገሮች አሉ አሁንም ሙሉ አለመታተሙ ደግሞ ሌላም እንዳለ የሚያመለክተን መሰረታዊ ጉዳይ አለና እንግዲህ ወላብ ጻፊው እንደማይታወቅ የት እንደም እንደ ተጻፈ ለምንም እንደ ተጻፈ አይታወቅም ያው ላላማው ነሳ ብሎ ጥቂት አሳታሚው ገልጿል እንግዲህ መምህራኑ እንዳሉት መጻፉ ሚለው እንዲህ ነው ገጹ ላይ መጀመሪያው መቅድሙ ላይ ወልዳ መጻፍ ለምን ተጻፈ መቸ ተጻፈ ሚለው በአጼ ቴዎድሮስ እና በአጼ ዮሐንስ ሳልሳዊ ዘመን የነበሩ ሊቃውን ጻፎት ይላል እነማን ግን አይልም የነበሩ ሊቃውን ጻፉት ይልና እነማን አይልም በአጼ ቴዎድሮስ ዘመን የትም አይልም ና እሱ ነው አንዱ ድብቅ የሚያደርገው ማለት ነው ይሄ በዚህ ወልዳ አብን መሰረት አድርገን ስንወያይ በስሩ የተጻፉ ሌሎች መጽሐፎችም አሉ እግረ መንገዱ የሚታዩ ዳሰሳ የሚደረግባቸው ዝክሪ ጳውሊ የሚል የታሪክ መጽሐፍ አለ እሱም በዚህ ውስጥ የሚታይ መጽሐፍ ነው ቀጣዮቹም ምስጢረ ጥበብ የተባለ መጽሐፍም አለ አምስቱ ሃይማኖት ምስጢር የተባለ መጽሐፍም አለ መሰረት ሃይማኖት የተባለ መጽሐፍም አለ ወደፊትም አብሲማዳኮስ ማዳኮስ እናሳተማለን የሚባል መጽሐፍም አለ እና አንድ ሰባት መጽሐፎች ከወልዳዊ ጋር አንድ ላይ ሆኖ የተጻፉ መጽሐፎች አሉ እነዚህ ሁሉ ማጠቃለያቸው መሪያቸው ይሄ ወልዳ ብኖ ማለት ነው ይህም መጽሐፍ እንዳሉት የኔታም እንዳሉት በሚዛን አስቀምጠን ለመመዘን ባለቤት ካልሰጠ ነው እውነተኛነቱን ተአማኒ አያደርገውም አያደርገውም ጅማሬው ራሱ መጽሐፉ ክርክራዊ ጠባይ እልካዊ ጠባይ ይዞ እንደተነሳ መጀመሪያው ገጹ እየነገረን ነው የሚሄደው የቤተ ሊቃውንት ብዙ ጊዜ የነሳ ተወቅፈ ብለው በምስጢር ጭቃጭቃሉና እኔ ለማስታረቅ ነው የጻፉት ነው የሚለው አሁን ውስጥ ገብተን ስናይ አስታራቂ ይመስላል ግን አያስታርቅም አሁን ገብተ የምናየው ስለሆነ ሁለተኛ ላማ ይላል አንዳንድ እውቀት የጎደላቸው ሰዎች በጭፍኑ ስለ ሃይማኖት ሲያወሩ ተቀባት ተዋህዳት የሚሉ አሉ የመሳሰሉ ጉዳዮችን ነቀፋዎችን ይጀምራል ውስጥ ላይ የምናየው ስለሆነ ማለት ነው በዚህ ጀምሮ እኔ ከአባቶች የመጣውን ከብራናው ቀድቻ መጣዋለሁ በነገራችን ላይ ወልዳ ሙሉ ብራና እንደሆነ እኔ ብዙ እንትን አለንም ምናልባት በግዕዝ የተጻፈ ብቻ አይመስለኝም በአማርኛ ተዘጋጅቶ የተቀመጠ ሊሆን ይችላል የሚል ሳቢ አለ ግለሰብ በመድበል ደረጃ ሊያደጋጋጅቸው ይችላል ማንም ሊያዘጋጅ ሰው ይችላል ወይም ደግሞ ጥሩ መጽሐፍ እንደ ማዘጋጀት ጣልቃ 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 የሰረገበትም ሊሆን ይችላል ለማንኛውም ጸሐፊው የጻፈበትን ወይም ማዘጋጅ ያዘጋጁበትን ጊዜ ያውቃሉ ለራሳቸው ማለት ነው ራሱ ግን እኔ ባይ አይደለም እኔ ባይ አይደለም ወይ ከታወቁ ሊቃውንት ካልሆነ ወይ ተታወቁ ቅዱሳን ካልሆነ ወይም በታወቀ ዘመን ካልሆነ ባልሆነበት ዘመን ጠርተን ምንም ልናረጋው አንችልም ስለዚህ የመጀመሪያው ይሄ ያወድቀዋል ማለት ነው ይሄኛው ሚዛን እናስገባው መጽሐፉ በየገዳማቱ በብራና ተጽፎ ይገኛል ይላል ይሄ ራሱ ጀምር መቅድሙ ላይ በየገዳማቱ የተገኘ በየትኛው ገዳም በነማን ገዳም ዝርዝር ማስረጃ የለውም በእርግጠኝነት አይገኝም የለም? ምክንያቱም እምነቱን ከሚያራምዱ ሰዎች ከሚኖሩባት በስተቀር በሌሎች ገዳማት ስለ የለም አንድ መጽሐፍ ሙሉ የሚያደርገው ብቻ አንድ ብቻ ስለተገኘ አይደለም እኛ ዮሐንስ አፈወርቅ ወይም ሃይማኖት ብል በየትኛውን ገዳማት አ 20 ገዳማት ቤት ብሄድ አገኘዋለሁ በብራናውም አገኘዋለሁ አንድ መጽሐፍ በብራና ስለተጻፈም በቂ ማስረጃ አደለም ብራና የሚዘጋጀው ከቆዳ ነው አዘጋጅቶ ሊያቀርበው ይችላል እሱ ሁሉ ማስረጃ ሊሆን አይችልም ከበራናው የተጻፈ ነው እንዲህ የተባልነው ነው ከብዙ ገዳማት አለ የት እነማን ገዳማት ላይ ስለዚህ በዚህ ውስጥ ስናየው የለም ማለት ነው በመነሻ ሀሳቡ ላይ አንዱ መግቢያውን አንባቢዎቹ የወልደ አባ አንባቢዎችም ጠይቀው እንዲጀምሩ ንባባቸውን ነው በዚህ ውስጥ የምናመለክተው ማን ነው የጻፈው ብለው ማለት ነው የት ነው የጻፈው ለምንድ ብዙ ቦታ ላይ የሌለው ለምንድ አንድ ቦታ ላይ የተገኘ የሚለውን ጠይቀው እንዲጀምሩ ነው የመጣበት የታሪኩ ወይም የመጽሐፉ አመጣት መጣውን ባለቤቱን ስለሚያሳየን ለማለት ነው እንዳላችሁት በዚያ እንድንጀምር እንፈልጋለን የመጽሐፉ አላማም ዝርዝር ጉዳዮች ይኖሩናል እንዳሉት መጽሐፉ አላማ እንግዲህ ውስጥ ላይ የምንገልጠው ስለሆነ አሁን ሙሉ ዚዳር ላይ አያልቅም መጽሐፉ የያዛቸው ጉዳዮች ይኖራሉ አብዛኛውን ጊዜ አላማው ምፈልገው ብሎ የሚያስበው ጣልቃ ጣልቃ የሚያገባው የሚያገባው ስለ ምስጢረ ስላሴ ስጋዊ ወዘተ ውስጡ ላይ ያሉ ዝርዝር ጉዳዮች ላይ ጽናት ተዋህዶ የሚሉ ጉዳዮች አሉት በአጠቃላይ ግን መንፈሳዊ ማወናበድ ነው ያለበት ውስጡ ከዚያ ይጠቅሳል ከዚ ይጠቅሳል ሳይጨርስ መልሶ ትን ይላል ይሄ የምናየው ነው በሂደታችን የሚሆነው ና መከታተል ነው የሚጠይቀን ውስጡን ለማየት ያው እንግዲህ የተባለው በአጠቃላይ መጽሐፉ የተወሰነ ዘመን ፍንጭ ብቅ ያደረጋል እንዳላማም ግን የተወሰነ የታወቀ ባለቤት የለውም አዘጋጅ የታወቀ ባለቤት እንደሌለው ነው ከምራን የሚሰማ ነው አላማው ኑፋቄ ስለሆነ መናፍቃም ብዙ የራሳቸው መግለጽ ስለማይፈልጉ በዛው አጋጣሚም ቅድም እንደተነገረው ምናንም ማወቅ ያለብን አንድ ነገር ትክክል የሚባለው በግ ስለተጠቀሰ ብቻ በብራና ህጽፎ ስለተገኘ ብቻ አለ በብራና ይጻፋል ኑፋቄም በግዝ ይጠቀሳል ይህን ማወቅ ያስፈልጋል አሁን ሰው እንደ ብራና የሚለውን ጥንት አባቶች በብራና ይጸፉ ስለነበር ብራና የሚለውን ግዝ የሚለውን ቋንቋ እንደ ሽፋን ሰዎች ስለሚጠቀሙት ይህም ወልደ አብ ከብራና የተወሰደ ነው ስላለ መናፍቃን በብራና ይጽፉ ነበረ ዛሬ ነው ህትመት የመጣው እንጂ ንት መናፍቃን ሊቁም መናፍቁን በብራና የሚጽፈው ስለዚህ ኑፋቄም እምነትም ኑፋቄም በብራና ስለሚገኝ አንድን መጽሐፍ በግዝ ስለተጻፈ በብራና ስለተጻፈ እድሜውም ቆየት ስላለ ብቻ እውነተኛ መጽሐፍ አያደርገውም መጽሐፉ ከመግቢያው እንደዚህ ነው እንግዲህ ወልደ አብ እዚሁ ላይም እንትን ሳንል ወደ ጉዳዮች ሳንገባ መግቢያው የሚናገረው መጽሐፉ ለማስረጃነት ራሱን ታማኝ እንዲሆን ለማድረግ ሞከረው ሁለት የኢትዮጵያ ሊቃውንቶችን ለማንሳት ሞክሯል አንዱ መላከ ብርሃን አድማሱ ጀንበሬን ነው ሁለተኛው ብላቴንጌታ ህሩ ወልደ ስላሴን ነው እነዚህ ልና ከኋለኞቹ ሊቃውንት መላከ መላከብራን አደባሱ ጀንበሪ ድርሰቶች እንደ ኮኮ ሃይማኖት እንደ አሚን ያሉት በእውነት ለተመልካቾቻቸው እንደ ዮሐንስ አፈወርቅ እንደ ቅዱስ ባስሊዮስ ዘቂሳሪያ እንደ ቅዱስ ቀርሎስ ዘስክንድሪያ ያሉ ቃሎች ናቸው ይላል ሀይለ ቃሉ ከምስጢሩ ተስማምቶላቸው አሎ በመላከ ብርሃን አድማሱ ጀንበሪ አስታኮ ነው የሚጀምረው ይሄ መጽሐፍና መላከ ብርሃን የጻፉት አሚን ኮኮ ሃይማኖት በምንም መልኩ አይገናኙም ማይገናኙ መጽሐፍ ወይም ሊቃውንቱ ለምን ጠቀሰ ይህም ራሱን አስለብሶ የሄደበት ነው ከዚህ ጀምሮ ነው ራሱን ማስመሰል የጀመረው ብላቴን ጌታ የጻፏቸው መጽሐፎች አሉ ከዚህ መጽሐፍ ጋር ምንም የሚገናኝ ሃይማኖታዊ ዶክትሪን የላቸውም አስተሳሰብ መላከ ብርሃን ስናይ በወልድ ዋሄድ በተዋህዶ ከበረ ብለው ነው የጻፉት ይህን መድሎታ ሚን ላይ በስፋት ሰው ሆይ ወይም መድሎታ ሚን እናገኘዋለ ወደፊት ይሆናል እነዚህ ሊቃውንት መጥቀስ ለምን አስፈለገው መግቢያው ላይ ለምን ማንሳት አስፈለገው ስንልም ይሄ ራሱን ለመደበቅ ያደረገበት ነው ሰው የሚያምናቸው ሊቃውንት ለማስመሰል ነው ያላሉትን እነሱ እንደሚያምኑት እንደዚህ ነው ስለካ እነሱማ እንዲ ከገቡ ስንዲል ሰው ማባበያ ነው ይህም ሊሆን አይችልም አይችልም ስለ አነባቢዎች መመዘን ካለብን ይሄንን መጽሐፍና መድሎታ አሚን የመላከብራን አድማሱ ጀንበሬን አንበን በትክክል አንድ ከሆነ መረዳት እንችላለን ግን ስለማይሆን በምንም መልኩ ስለማይገናኝ በዚህ መመዘን ይቻላል ማለት ነው በዚሁ ላይ በዚው ምናልባት ሊቃውንቱን የማንሳት በተለይ ተላላቅ መምህራንን ተላላቅ አባቶችን ቅዱሳንን በወልዳ ገለጻ ብዙ ጥቅሶችን ይጠቅሳል ነቅዱስ ዮሐንስ አፈወርቅን ነቅዱስ ቄርሎስን ነሳዊ ዘስሙናይን ብዙ ነገሮችን ይጠቅሳል መደበቅ ያደርገው በተለይ መልአከ ብርሃን አድማሱ ጀንበሬን ና አባ ዘክሪ ወጳውሊ የደብረ ጽሞና ሊቃውንትን እንደው መጽሐፈ ዝክሪ ወጳውሊ የሚለው መጽሐፍ በሳቸው ነው የተሰየመ በሁለቱ ሊቃውንት በደብረ ጽሞና ሊቃውንት የተሰየመ ነው እንግዲህ መመዘን ካለብን መልአከ ብርሃን አድማሱ ጀንበሬ ምንድን ነው ጽሁፋቸው አለ ሀሳብ አለ የወልድ ሀብ አለ ለምንድን ነው መልአከ ብርሃን ጀንበሬ በተለይ በተዋሂዶ ከበረ በወልድ ሀብ ሳቤ ክደት ነው መልአከ ብርሃን አድማሱ ጀንበሬ በተዋሂዶ ከበረ ወልዱ አሄድ ብለው አስቀምጠዋል ሌላኛው በወልድ አስተምሮ ወደፊት እናየዋለን በማይፀን ስጋ ካብ ተወለደ ብሎ ይናገራል መላከ አድማሶች አድማሶ ጀንበር ይህንን በተለ ገጽ 285 ላይ ቅድመ ዓለም ከብ ያለ እናት ድር ዓለም ከመቤታችን ያለ አባት መወለዱን መጻሪፍ ታምልተው አስፍተው ሲነግሩን ሁለተኛ በማይፀን ተወለደ የሚል አይገኝም ብለዋል እንዲህ ካለ ወልዳሃ በማይፀን ስጋ ካብ ተወለደ ይላል እሳቸው አልተወለደም እንዴት ነው የመላከብራን አልማሱ ጀምሬ መጥቀስ ያስፈልገው ምንድን ነው ሀሳቡ ሳይገናኝ ግን በስም ስማቸውን ብቻ ጠቅሶ እኛ የምንቀበላቸው ነው ማለትና ሰውን ማወዛገር ልክ የሚይዘው ማሳጣት ነው እና በተለይ ብዙ ጥቅሶች ይጠቀሳሉ ሃይማኖታዊ ይጠቅሳል ቄርሎስ ይጠቅሳል መጽሐፍ ቅዱስ ይጠቅሳል ግን ለምን እንደጠቀሰ በተለይ አንባቢያን የሚያነቡ ሰዎችም ይህንን ጉዳይ በደንብ ማስተዋል እንዳለባቸው ለማሳሰብ ያህል ነው መልካም ነው ያው ለታማኝነት ሲባል የሚደረጉ ነገሮች ናቸው ይሄ መናፍቃን በድሮም ታሪክ ሃይማኖታቸውን መግለጽ የፈሩ መናፍቃን ሃይማኖታቸን እንደሰለሱ ሚት ነው እያሉ ሲሾልኩ እናነቅ ነበረ አውጣኪ ለለቱ ክደቱን ሰውሮ ሃይማኖቴ እንደሰለሱ ሚት ነው አለ ዘርዝሮ አልተናገርም በጽሁፍ ሳይገልጽ ዝም ብሎ እና እነሱም እንግዲህ ምናልባት እነ መላከ ብርሃን ና አድማሱ ጀንበሬ ና ብላቴን ጌታ ሩ በጽሁፋቸው ተሰሚና ተደማጭ ስለሆኑ በኢትዮጵያ እዚህ አንጻር እኛም የእነሱ ልጆች ነን ወደሚል ጥግ ይሄ እንግዲህ በኢትዮጵያ ታሪክ ፈረሳጎቴ ነው እንደሚባለው ያው በቅሎ እንደሚታወቀው የሁለት እንስሳት እናት የምትገኘው ከሁለት እንስሳት ነው አባቷ እያ ነው የሚሆነው እናቷ ፈረስ ናት እና በታሪክ እንግዲህ እኛ ሰው ያው አንዳንዴ ስለ ሰው ሊያወራ ሲል በእንስሳት መስሎ ነው የሚናገረው የሚታበዩ ሰዎች ራሳቸውን ምንጫቸውን የማያውቁ ግን የሚታበዩ ሰዎችን በዚህ መልክ ይገልጿቸዋል የቀደሙ አባቶቻችን ስለዚህ ያቺ በቅሎ የማነሽ ልጅ ግን አንቺ ስትባል ሷ በጣም የበቅሎ ልብስ ለብሳ ተውባ መኳን ተቀምጠውባት ነው የምትለው አባቷ ግን አያ ነው በመድ ነው የሚውለው ና ይሄ መግለጽ ስላልፈለገች ፈረስ አጎቴ ነው ብላ ያልተጠየቀችው መለሰች የሚባል ተረት አለ አሁን እነዚህ የወልደ አብ ጸሀፊዎች በተለይ ደግሞ ይህንን የጠቀሰው የድሮ አዘጋጅ አይመስለኝም አሁን መጽሐፉን ያሳተመው አካል ነው በሁለቱ ሊቃውንት የእነሱ መጽሐፎቻቸውን በማድነቅ የዚህን መጽሐፍ ተቀባይነት ለማጉላት ያደረገው ነው ግን ሁለቱም ሊቃውንት ቅድም ተገለጸው ቅባትን ነቅፈው በተለይ ደግሞ ብላቴን ጌታ ህሩ ዋዜና የሚባለው መጽሐፋቸው ላይ ጎንደር ላይ አጼ ዳዊት የቅባትን ሃይማኖት ተቀብሎ ጳጳሱም ስለተለሳለሱ ስለፈሩት እዛ አካባቢ የነበሩ አረማውያንን ጃዊ የሚባል ማህበረሰብ አለም ያለቁ ክርስቲያኖቹን በሙሉ አስፈጃቸው ይላል እጽ ዳዊት ቅባቶቹ እንዲማረጋቸው ነው እሳቸው የጸፉት ተዋህዶዎቹን ያሳርዷቸው እንደነበር ይህን በደስታ ይገልጹታል እነሱ የሌለ አዲስ ታሪክ ተገፋን ለው ያወራሉ ስለዚህ ሁለቱም ሊቃውንት በሀሳብ የሚስማሟቸው ሁነው ሳይሆን የሁለቱን ሊቃውንት ስምና መጽሐፍ ከጠቀስ ይሄ መጽሐፍ ተቀባይነት ያገኛል ከሚል ከአጉል ትርፍ አጉል ትርፍ ለማግኘት ታቅዶ የመጣ ነው ሀሳቡን በቀጣይ እውነት ይመስላል ወይ ይሄ ወልደ አብ ያዘው ነገር እንደነ አሚን አሚ እንደነ ኮካ ሃይማኖት ነው ወይ እንደነ መጽሐፍ ነው ወይ የሚለውን በይዘቱ እናየዋለን እንግዲህ በዋናነት ወልደ አብ ብዙ ስህተቶች አሉት በጣም ብዙ ስህተቶች አሉት በአብይ ክፍል ስንከፍላቸው ግን በሁለት ነው በትልቁ የሚከፈሉት በምስጥረ ስላሴ ና ሌሎች በዛ ውስጥ የሚካተቱ ሆኖ ብዙ ሰው የሚያውቀው ምስጢር ህጋ ላይ ያለውን ስህተት ነው ነገር ግን ስህተቱ የሚጀምረው ና የስህተቱ ምንጭ ምስጢር ስላሴ ላይ ምስጢር ስላሴ ላይ ነገሩ ከተበላሸ ምስጢር ስጋዊ ላይ ሊቃና አይችልም ብዙ መናፍቃን ክደት የሚመነጨው ምስጢር ስላሴ ላይ ነው ምስጢር ስላሴን በሚገባ ሳያውቁ ይቀሩና ወደ ምስጢር ስጋዊ እንገባለን ሲሉ ይዘውት ያልመጡት ነገር ያየ ጎተ ተመልሶ ወደ ክደት ነው የሚወስዳቸው ብዙ መናፍቃንን ስና የቀደሙት ችግራቸው ምስጢር ሳያጣሩ መምጣት ነው ወልዳብም የኢትዮጵያውያን ምስጢረ ስላሴ አስተምሮ ወደ ራሱ መንገድ ጠምዞ በሌላ መንገድ ለመተርጎ የሚሞክር መጽሐፍ ነው እንግዲህ ምስጢረ ላይ በዋናነት ሶስት ዋና ዋና ጉዳዮች አሉ ሶስት ዋና ዋና አንደኛ ህይወት የሚለውን ነገር የገለጸበት ሁለተኛ ክብር ስልጣን መንግስት ወደ ሶስት እናት መሆናቸው ነው እነዚህ እንግዲህ እነዚህን ወልደ አብ በሚገልጽበት ጊዜ ቤተክርስቲያናችን ኦርቶዶክሳዊ ተዋ ቤተክርስቲያን ከምታስምረው በተለየ ና በተቃራኒ መንገድ እንደ የመጀመሪያውን ነው ጠቅስ ብዙ መምራኑ ይጠቅሱታል እንግዲህ በምስጢረ ስላሴ ትምህርት አብልብ ወልድ ቃል ምንስ ቅዱስ ስንፋስ ህይወት ማለት ነው ቤተክርስቲያን ተስምራለች ነገር ግን ምን ብሎ ይጀምራል ተዋህዶዎች ግን ያለም ማያውቁ ሰዎች ግን እንዲህ ብሎ ነው የሚነሳው ያው መንቀብ ሲፈልግ ወልደ አብ ያላወቁ ሰዎች ግን መናፍቃን ግን ተዋህዶን ደግሞ ካራ የሚል ስም ነው የሚጠራው ይህንን ለተዋህዶ እነሱ የሰጡት ስም ነው እንጂ ከአስተምሯችንም ጋር የሚያያዝ ካራ የሚያሳይ ስም የለም ፈጽሞ እነሱ ቅባት ቢባሉ በቅባት ከበረ የሚል አስተምሮ አዲስ ስላመጡ ነው እንጂ ካራ የሚለው ስም እንደ የሆን ይሆን ብለው በግምት ለኦርቶዶክስ ያወጡ ስም ነው ኦርቶዶክስ ተዋህዶ ያወጡ ስም ነው አይሆንምም ግብር አልጣጣም ሲል አይሆንም እና እኛን ለመንቀፍ ያነሱና መንፈስ ቅዱስ የአብና የወልድ ህይወታቸው አይደለም ይላሉ ይላል ቤተክርስቲያን ዲላስ እንደውም ምትለው መንፈስ ቅዱስን ስተረጉም ጳራቅጦስ ማለት አካላዊ ህይወት ባህርያዊ ህይወት ነው ምትለው እንጂ ህይወት አይደለም ብላ አታውቅም አስተምራ አታውቅም አንዳንዴ ልክ እንደ ታድሶ ምናፍቃን ቤተክርስቲያን የማትለውን ነገር አንስተው ይላሉ እንግዲህ ቤተክርስቲያን ለመንቀፍ መጀመሪያ የማተለውን ስም ሰጥቶ ከዛ በኋላ በዛ መንቀፍ ያሉት እኮ እነሱ ናቸው ቤተክርስቲያን የትም ቦታ መጽሐፍትም ላይ መምህራንም ላይ በየጉባኤ ቤቱም መንፈስ ቅዱስ ህይወት አይባልም የሚል አስተምሮ የለም በየትኛውም ጉባኤ ቤት በየትኛውም ጉባኤ ቤት ግን እንዳለ አድርገው መጀመሪያ ክደቱን ለእኛ ሰጥተው ከዛ በኋላ በዛ ክደ ቤተክርስቲያን መንቀፍ ይፈልጋሉ መንቀፍ ሲያጡ ማለት ነው ይሄ በቅርቡም የተነሳው የታድሶ ቡድን እንደሚያደርገው የማትለው ቤተክርስቲያን እንዲትላለች እንዲትላለች ልና ይልና ከዛ በዛው ነቅፋ ይጀምራል ስሙን የሰጣት እሱ ጉሩን የሰጣት እሱ ነቃፊው ምሱ ይሆነ አብ ምልክ እንደዚህ መንፈስ ቅዱስ ህይወት የማይባል መስሏቸው መንፈስ ቅዱስ ህይወት አይደለም ይላሉ ይሄ ግን ክደት ነው ይላል እኛ ግን መንፈስ ቅዱስ ባህርያዊ ህይወት አካል ንፋስ እንለዋለን ህይወት እንለዋለን ይሄ አስተምሮ ስለሆነ ከዛ ላ በዛው ገብቶ የአብና ወልድም ስልጣንም ክብርም መንግስትም እንደሌላቸው አድርጎ ይገልጸዋል ብዙ ዝርዝር አለው ሊቃውንት በ ይገልጹናል እሺ በመንፈስ ቅዱስ ህይወትነት ደረጃ በተለይ ወልዳ አብ ያስቀመጠው ሀሳብ አለ እንግዲህ ወልዳ አብ በባህሪው ተልኮ ሰጥቶ ነው አንባቢውን የሚሰድ ተልኮ ነው የሚሰጠው ለምን ከማንባብ አስቀድሞ እንዳይረዳ የሆነ ጉዳይ እንዲ እንዲ ስለሚልህ እንዲ በለሎ አስጠንቆ ነው የሚሰድ ለምሳሌ ገጽ 45 ላይ መንፈስ ቅዱስ ላብና ለወል እስትንፋሳቸው እንጂ ህይወታቸው አይደለም ማለት ክደት ነው ስለዚህ እስትንፋሳቸው እንጂ ህይወታቸው አይደለም ይላሉ ብሎ ተልኮ ሰጥቶታል አናቢውን እና ልክ እስትንፋስም ይወትም አንድ ነው ሲባል አይገበውም ለምን እስትንፋስና ህይወት ልዩ ነው ብለው ነው የሚያስተምሩ ብሎ በኦርቶዶክሳዊት አስተምሮውን ልክ መጽሐፍ ቅዱሳዊ አስተምሮውን ለውጦ ተልኮ ሰጥቶ ይሰደዋል እዚሁ ላይ ግን እንትን ሳንል እስትንፋስና ህይወት በሰው ላይ ያለውን መስለን በምንረዳው ነው እዚ የሚፈርጀው እስትንፋስኛ የአራቱ ባህርያት ወይም ከአራቱ ባህሪያት አንዱ ከነፋስ መፈጠራችን ምንመግበው ነው ይሄኛው እስትንፋስ የነፍስ ህይወትነት ግን ራሷ አካሏ ነው የነፍስ ህይወትነት ራሷ ናት ስላሴን ወይም ስጢረት ስላሴን ስንመስል በነፍስ ህይወትነት ላይ ባለው ቃል እስንፋስ ህይወት ነው እንጂ በዚኛው ተነፍሰው አለመሆኑ ግን መርዳ ይጠይቃቸዋል ምናልባት ይህንን መሰንፈሱን ለምሳሌ የምንጠቀመው ቦታ ሊኖር ይችላል አሁን እየወሰደ ያለው ወልድ አብ ልክ እስትንፋስና ሕይወት ነፍስ ህይወት አላት እስትንፋስ ደግሞ የምናወጣው የምናስገባው አለ ለይ እስትንፋሱን ወስደን ህይወትነቱን ያሳጣን መስሎ እየታየው ስለሆነ እስትንፋስም ህይወትም ምን ነው መንፈስ ዱስ አንዱን አካል በስላሴ ላይ ተለዋዋጭ አይደለም የሚተነፈስ የሚወጣ የሚገባ እስንፋስ የለም በህላዊ ህይወት የሚሆነውን ለማለት ነው ጥሩ እና እንግዲህ ስተቱ እዚህ ነው ነቁ እዚህ ነው በተለይ ኩነታትን አለመገንዘብ እና እንዲህ አርቆ አጥሮ እንዲህ ነው እንዲህ አይሉም ብሎ ሌላ ስም መስጠት ነው ይህንን እንደ ምሳሌ ያህል ሲሰጠው በነፍስና በስጋ ነው ለምሳሌ ነፍስ ለሥጋ እዚሁ ገጽ አምስት ላይ ነፍስ ለስጋ ህይወት እንዲሆን መንፈስ ቅዱስም ለአብና ለወልድ ህይወታቸው ነው ህይወት አይደለም አይደለም ህይወት ነው እውነት ነው ህይወት ነው ግን ህይወት ነው ስንለው እንደ ነፍስና እንደ ስጋ ነው ምሳሌው እውነት ነው ለስላሴ ለምስጢረ ስላሴ የተካከለ ምሳሌ ላናገኝ እንችላለን ግን ምሳሌ እንኳን ስንመስል በተቻለ መጠን በተቻለ መጠን ሊያስረዳልን በሚችል መጠን ነው የምንመስለው ይህንን ዝቅ ብሎ ሲገልጸው ምንድ የሚለው ለአብና ለወልድ መንፈስ ቅዱስ ህይወታቸው ነው ካሉ መንፈስ ቅዱስ ቢለያቸው አብና ወልድ ሟዋትያን መሆናቸው ነዋ ቢሉ ቢለያቸው እንጂ ሟዋትያን በሆኑ ነበር ነገር ግን ለአብና ለወልድ የማይለያቸው የባሄር ህይወታቸው ነውና ሟዋትያን አይደሉም ከተለያቸው ግን መዋትያን መሆናቸው ነ ይሄ ማለት ምን ማለት ነው የገለጸው በነፍስና በስጋ ነው ለምሳሌ ነፍስ ከስጋ ጋር ስትኖር ትኖራለች ስጋም ይኖራል ነፍስ ከስጋ ስትለይ ነፍስ የተለየችው ስጋ በድን ነው ሬሳ ነው ህይወት የለውም መንቀሳቀስ አይችልም ነፍስ ግን ከስጋ ስትለይ በህይወት ትኖራለች መኖር ትችላለች ስጋ ግን ያለ ነፍስ መኖር አይችልም አብና ወልድንም በዚህ መልኩ ነው የሚገልጻቸው ይሄ በተለይ መሰረታዊ ስተቱ ይህ ነው መሰረታዊ ስተቱ መጨረሻ በኋላም ወደፊት በሚያመጣው ነቁ ይሄ ነው መንፈስ ቅዱስን አብልጦ መንፈስ ቅዱስን የበላይ አካል መንፈስ ቅዱስን ሰሪ መንፈስ ቅዱስን አኗሪ መንፈስ ቅዱስን የሁሉ ነገር መሪ አድርጎ ማለት በተለይ ይህንን ጉዳይ በምሳሌም ስንገልጸው ህይወት ነው ስንለው ምንድን ነው ለምሳሌ ልብ ቃል ስትንፋስ ወይም ህይወት ለቦ ነባቢነት ህያዊነት ብለን በምንገልጸው ነው ለምን ልብ በልብነት ጸንቶ የሚኖር ቃልና እስትንፋስ ሲኖር ነው ቃልም በቃልነት ጸንቶ የሚኖር እስትንፋስና ልብ ሲኖር ነው እስትንፋስም በእስትንፋስነት ጸንቶ የሚኖር ልብና ቃል ሲኖር ነው ያለ ልብ ያለ እስትንፋስ የሚተነፍስ አካል የለም ልብ ከሌለው ቃልም ከሌለው እስትንፋስ ልብ የሌለው የምስጢረ መነሻው ምሳሌው ይሄ ነው ለምን አብም ያለ ወልድ ቅዱስ አይኖርም መንፈስ ቅዱስም ያለ አብ አይኖርም አቢንን ይዘነጋል ምንድን ነው አኗሪያቸው መንፈስ ቅዱስ ነው በሚለው ጉዳይ ነው የሚተነተም ስለዚህ እዚህ ላይ አንዋሪ ሰሪ መሪም ህይወትም ሀያው አድራጊ ምሱ ስለሆነ ሌላም ቦታ ላይ ሰሪ መሪ እሱ ነው ስለዚህ በመንፈስ ቅዱስ ከበረ መንፈስ ቅዱስ እንዲሆነ የሚባለው መሰረታዊ ችግሩ ነው እንደው ይህንን በተለይ በዚ አያይዞ በደንብ ህይወትነት ስለሆነ ዝቅ ብሎ ገጽ 49 ላይ ሲገልጸው አብና ወልድ ሀያዋን ወማህያውያን በመንፈስ ቅዱስ ናቸው ብሎ አብ ለባዊ በርሱ ነው በራሱ ያስባል ወልድና መንፈስ ቅዱስ ለባውያን በአብ ናቸው በአብ ያስቡበታል ወልድ ነባቢ በርሱ ነው በራሱ ይናገራል አብና መንፈስ ቅዱስ ነባቢያን በወልድ ናቸው ይላል ይሄ በጣም ጥሩ ነው በወልድ ይናገራሉ ይልና መንፈስ ቅዱስ ከያው ወማህዊ በራሱ ነው ይላል የአብል ለባዊ በርሱ ነው ብሎ በርሱ ለባዊ ያለ የመንፈስ ቅዱስ ግን ከያውም ማህዊውን በራሱ ነው ይልና በራሱ ድኖ አድኖ ይኖራል ማህዊነቱ ለአብና ለወልድ ነው መንፈስ ቅዱስ ያው ነው ስለዚህ ራሱ ድኖ አብና ወልድንም አድኖ ነው የሚኖረው አብና ወልድ እንዳን ሲሉ የሚድኑት በመንፈስ ቅዱስ ነው መሰረታዊ ጉዳዩ በመንፈስ ቅዱስ ከበር ለትስቤት ብቻ አይደለም ክብሮ ነው ለአብና ለወልድም ክብሯቸው ህይወታቸው ሆኖ የሚኖረው እሱ ነው አዳኛቸው እሱ ነው ድኖው አድነው የሚኖሩት በመንፈስ ቅዱስ ነው አብ ላድን ሲል የሚያደነው መንፈስ ቅዱስ ነው ልፍጠር ሲል የሚፈጥረው መንፈስ ቅዱስ ነው ወልድም ላድን ሲል የሚያደነው መንፈስ ቅዱስ ነው ድነውም የሚኖሩት መንፈስ ቅዱስ ነው ፍጡሩንም ሲያድኑ በመንፈስ ቅዱስ ነው ራሳቸው ድነው የሚኖሩት በመንፈስ ቅዱስ ነው ብሎ በጣም ከምስጢረ ስላሴና ከቤተ ክርስቲያን የታስተምሮ ልዩ በማድረግ የመጀመሪያ ስህተቱን በዚህ መልኩ ያየዋል ወላት አው ይሄ ተጨማሪ አሉ በዚህ ዙሪያ ላይ ያሉ ሀሳቦችን ጠቅለላ አድርገን ለማየት የእኛ ኦርቶዶክስ ተዋዶ ቤተክርስቲያን የምታስተምሮን ለማየት ገጽ 46 ላይ መንፈስ ቅዱስ ላብ ህይወቱ ነው ካሉ ሕያው ያሰርጻል እንጂ ሙት ያሰርጻልን አብ በማን ህያው ሆኖ መንፈስ ቅዱስና አሰረጸዋ ቢሉ በስላሴ ሶስትነት መቀዳደም ቢኖርባቸው አብ በማን ያው ሆኖ መንፈስ ቅዱስና አሰረጸ በተባለ ነበር ነገር ግን በስላሴ ሶስትነት መቀዳደም የለባቸውምና አብ በመንፈስ ቅዱስ ያው ሆኖ መንፈስ ቅዱስና አሰረጸው በመንፈስ ያው ሁኖ አብ ወላዴ አስራጽ ነው መውለድ ማስረጽ የሚችለው መንፈስ ክብር መንግስት ሲሆነው ያው ሲያደርገው ነው መንፈስ ቅዱስ ራሱ በማን ያው ሆኖ ነው ህይወትም ይሆነው ራሱ በዚህ ውስጥ ምክንያቱም ከስላሴ አንዱ አንዱ እንዲህ አደረገለት የሚባል ጉዳይ የለም በዚያው ላይ ቅድም በተነሳው አንቀጽ ላይ ህይወታቸውም መንግስታቸውም ክብራቸውም መንፈስ ቅዱስ ነው ስንት መንግስት ስንት ክብር አላቸው የስላሴ ጥያቄ ውስጥ የሚገባው እዚያው ላይ ማለት ነው መንግስትና ክብር ለመንፈስ ቅዱስ ብቻ ሰጥቶ ተቅልሎ የሚናገረው ከየት መጻሕፍት ይገኛል ከአባቶች አስተምሮ ከመጻሕፍት ምስጢር በአጠቃላይ ካለው ገለጽ አለው የሚለውን መታየት ይጠይቀዋልና ና ይቀጥልና ገጽ 46 ዜው ላይ መንፈስ ቅዱስ ለአብና ለወልድ ህይወታቸው ብቻ አይደለም ክብራቸውም መንግስታቸውም ነው እንጂ ገጽ 47 ላይ መንፈስ ለአብና ለወልድ ክብራቸው ነው ለአብና ለወልድ ለመንፈስ ራሱ ክብሩ ማን ክብሩ ማን ነው ስንት ክብር አለ ብሎ ያስቀምጣል በዚህ ሳቢያ ውስጥ የሚያሳየው በወልደባብ አስተሳስብ ያለ ቅዱስ የአብና የወልድ ህልውና የለም አራት መሰረታዊ ጉዳዮች እዚህ ላይ ችግር አለበት አንደኛው የማንለውን ይላሉ ብሎ ይፈርዣል አሁን እኛን እንዲህ ይላሉ ህይወትና ስትንፋሳቸው ነው መፈረጅ ነገሮች አሉ ሁለተኛው የአብና የወልድን ህልውና ያጠፋል ምክንያቱም መንግስትንም ክብርንም ህይወትንም መዳንንም የሚቀበሉ ከሆኑ አብና በወልድ በህላዊ ይኖራሉ ማለት ያስቸግራል ህልውና አላቸው ማለት ተቀባይ ናቸው ሎቱ ስባት ከፍጡራን እንዳንዱ አድርጎ የማየት ድልም አለው ውስጡ ላይ ነው ሶስተኛው በዚህ ውስጥ ያለው ወልድ በኋላ በስጋ ከበረ ለማለት መንደርደሪያ መያዣ ነው ይሄ በኋላው መፈለጊያ ነው በቅባተ መንፈስ ቅዱስ ያከበረ በቃርስ እንዲያደረገ መንፈስ ቅዱስ እንዲያደርገ ማለት እዚህ ላይ ነው ያለው ስለዚህ መንፈስ ጥንትም አብ መውለድ የቻለው በመንፈስ ነው ጥንትም አብ ማስረጽ የቻለው ቅዱስ ነው ጥንትም አብ መንግስት ክብር ያገኘው በመንፈስ ዱስ ነው ወልድም ክብር ያገኘው በመንፈስ ዱስ ነው ስለዚህ በሎ አሁኑ ለስጋ የሚመጣው መነሻ ነቁ እዚያ ላይ ነው ያለው ሰው እዚህ ላይ ያለው ሂደት እጅግ ትክክል ያልሆነ ጉዳይ ነው ያለው በአራተኛ ደረጃ እንዲህ ብለን ካስቀመጥ ነው በኋል በአንድ ጉዳይ አይቀውም የያዙትን ማስለቀቅ ማጎዣበር አለበት ውስጡ ላይ እንዲህ ብለን አሁን የአብና የወልድ መንግስታቸውን ኮራቸው መንፈስ ቅዱስ ነው ብሎ አይቀርም ነገ ደግሞ ሄድና ሌላ ቦታ ላይ ሌላ ላይ በክብር አንድ ናቸው ይላል መልሶ በመንግስት አንድ ናቸው ይላል በመንግስት አንድ ናቸው የመንፈስ ቅዱስ ክብር አድራጊ ሰጭ ከሆነ መንግስት ሰጭ ከሆነ አዳኝ ከሆነ አድኗቸውም ይሆን ከሆነ በማዳን አንድ ይሆናል ይባል አይችልም ይቀጥልና በዚያው በገጽ 49 ላይ በጣም በጣም በጎላ ጉዳይ ላይ የሚያስቀምጠው ህያዋን በራሳቸው ናቸው ቅድም የተባለው ለማጉላት ማህያዊ መባላቸው በማን ነው ቢሉ አብና ወልድ ማህያዊ በመንፈስ ቅዱስ ናቸውና በመንፈስ ያድናሉ ቅዱስ አብ ማዳን አይችልም ወልድ ማዳን አይችልም መንፈስ ቅዱስ ማዳን አይችልም ማዳንን የሚያገኘው ከመንፈስ ቅዱስ ነው ድነው አድነው የሚኖሩት በመንፈስ ቅዱስ ነው ይላል እዚያው ለገጽ ላይ አብና ወልድም ህያዋን ወማ ህያዋን በመንፈስ ቅዱስ ናቸው ድነውበት አድነውበት ይኖራሉ ገጽ ላይ ድነውበት አድነውበት ይኖራሉ ከምንድን ነው የሚድኑት አብ ከምንድ ነው የሚድነው መንፈስ ቅዱስ አብና ወልድ ከምንድ ነው ድነውበት አድነውበት ይኖራሉ ማን ነው የሚያድኑት ይሄኛው የመሳሰል በጣም ሰፊ ውስጥ ያለው ክደት አለበት እዚህ ላይ ግን በጣም ተመልካቾች በተለይ ወልደ አብን የሚያነቡ ሰዎች አንድ ጊዜ አይደለም ይህን የሚያስቀምጠው ጥሩ ነገር ያመጣል ካመጣ በኋላ ስሯጽ ያገባል ኑፋቄውን አሁንም በጥያቄ እንዲህ ብሉ እንዲህ በላቸው ብሎ ደግሞ ሌላ ያናውፅና ሌላ ይጀምራል ሃይማኖቱን ትክክለኛውን ኑፋቄ አድርጎ ጠይቆ አጠፋፍቶበት ሌላ ይሄዳል ጠይቁበት ይሄዳል እያሳሳተው ነው የሚሄደው እና የዚህን ጠባይ ተረድቶ ይሄ ኑፋጭ ካልሆነ እኔ አንዳንድ ሰዎች ለምን ወልዳ ለምን ይወገዛል ለመሳሰሉ ጉዳዮች ይነሳሉ እየመዘኑ እንዲሄዱ በጣም ሰሚዎችም አነባቢዎችም እናመለክታለን እየመዝኑበት እንዲሄዱ ምክንያቱም ይ ኑፋቄ ነው አደለም ይሄ ከአባቶች አስተምሮ አለ የለም ይባላል አይባለም እውን ትክክል ምስጢረ ስላሴን መግለጥ ይችላል አይችልም ይሄ ቃል ሚለው እንዲታይበትም ጭምር ማሳየት ነው ይቀጥላሉ ጥቅሶቹ ሞልተዋል በዚህ ዙሪያ ላይ ያለው በዚያው ላይ ምናልባት አንድ መሰረታዊ ጉዳይ አለ ምናልባት በወልዳብ እንደ ጠቅላላሽ ዘኖ ምንሄድ ነው በየጥቅሱ ሁሉ ዘኖ ምንሄድ አንድ መምር የሚያሉት አንድ ጉዳይ አለ ለምሳሌ መንፈስ ቅዱስ ህይወታቸው ነው ሲል እንዴት ለመንፈስ ቅዱስ ህይወታቸው አይደለም ወይ የምትሉት ብለውም የሚያንፀባርቅ አካል አለ ህይወታቸው ነው ግን ህይወትነትን በምን መልኩ የምንሰጠው የሚለው መሰረታዊ ጉዳይ መሰጠት ነው ህይወት ያሉበት ጉዳይ የመንፈስ ቅዱስ ህይወትነት መናገር አይደለም ማብለጥ ነው መጀመሪያ ህይወት አለ ከዚያ ዝቅ አለና ክብር አለ እንዲ ወደ ነው ከፍ እያደረገ ነው ይመጣ ከዚያ መንግስት አለ ከዚያ አድነውም ድነውም የሚኖሩት መንፈስ ቅዱስ ነው አለ መንፈስ ቅዱስ በራሱ ራሱ አዳይ ነው ራሱም ድኖም ራሱም አድኖ የሚኖረ እነሱ ግን ድነውም አድኖ የሚኖሩት መንፈስ ቅዱስ ነው ይህንን ለፍጡራን የሚሰጠውን ባለማወቅ ነው ልክ አብና ወልድ ልክኛን ለምሳሌ ስላሴኛን አድነውን እንደሚኖሩ በስላሴ እንደምንኖረው አብና ወልድ መንፈስ ቅዱስ ይኖራሉ የሚለውን ሳብ ይዞ ነው በተለይ በምስጢረ ስላሴ የሚነገር አንድ መሰረታዊ ጉዳይ አለ ለባዊነትን ስንናገር አለባዊ አለ ነባቢነትን ስንናገር አነባቢ አለ ህይወት ህያው ስንል ማህየው አለ ለባዊ ስንል ለአብ ነው ለባዊነትን ለአብ ከሰጠን ለባዊ ያን በብ ነው አለባዊ ካልን ግን ይሄ የሁሎችም ነው አብም ማለባዊ ነው ወልድም ማለባዊ ነው መንፈስ ቅዱስ ማለባዊ ይሄ ፍጡራን ስለሆነ ይሄ ፍጡራን ስለሆነ ነባቢ ስንል ለወልድ ነው ነባቢያን ስንል በአብ ወልድና አብና መንፈስ ቅዱስ ነባቢያን ናቸው ነው አንባቢ ስንል ግን አንባቢ ስንል ግን አንባቢ የምንለው አካል ወልድም አንባቢ ነው አብም አንባቢ ነው መንፈስ ቅዱስ ነው ይሄ ስልጣን ነው ስልጣን ነው እንደዚሁም ሁሉ መንፈስ ቅዱስን ህያው እንለዋለን ህያው እንለዋለን ህያው እንለዋለን ህያዋን በመንፈስ ቅዱስ አብና ወልድ እንላለን ማህያዊ አዳኝ ካልን ግን ማህያዊን ግን የምንሰጠው ለፍጡራን ነው አብን ማህያዊ ነው ወልድም ማህያዊ ነው መንፈስ ቅዱስ ብቻ ማህያዊ አይደለም በወልድ አብ ግን መንፈስ ቅዱስ ማህያዊ ነው ማህያዊነቱ ራሱ ለፍጡራን አይደለም አብና ወልድን ማህያዊ አድርጎ የሚኖር ነው ማህያዊነት የሚሰጠው የሚሰጠው የአንድ ግብር ነው የአንድ የስላሴ ስልጣን ነው አብም ያድናል ወልድም ያድናል መንፈስ ቅዱስ ያድናል ለመንፈስ ቅዱስ ብቻ ማህየዊነት አይሰጥም ለመንፈስ ቅዱስ በምስጢረ ስላሴ ደረጃ ከሆነ ያውን የሚሰጠው ነው ይህንን በተለይ ለማወዛገብ የሚሞክረው መሰረታዊ ጉዳይ ስለሆነ ነባቢ ነባቢ ና ለባዊ ነባቢ ሀያው ወማየው የሚለውን በደንብ ማየት ሀሳቡ ውስጥ ይታያል እንጂ እንታም ያነሱት ሐሳብ ይጨምሩት በዚህ ውስጥ ላይ መታየት ያለበት መሰረታዊ ጉዳይ የኛ አስተምሮ ምንድን ነው በዚህ ውስጥ የመጀመሪያ አካልን መረዳ ይጠይቃል ስላሴ በአካል ሶስት ናቸው በአካል ሶስት ናቸው አብ ወልድ መንፈስ ቅዱስ የተለያዩ አካላት ግን እሊ ሶስት አካላት ሶስት አካላት ምን አይነት አኗኗር ነው ያላቸው ምን አኗኗር ናቸው ካል ህልዋ ናቸው አብ ወልድ መንፈስ ቅዱስ አካላት በአካላት ህልዋን ናቸው አንዱ አካል በአንዱ አካል ህልው ነው ቅዱስ ጎርጎሪዎስ ዘእንዚናዙ በሃይማኖታዊ እንደተጻፈው ናምን በአብ ከመህልው በወልድ ሃይማኖታዊ ምዕራፍ ስልሳ ላይ ወንአም በወልድ ከመህሉ ባ ወመንፈስ አብ በወልድና በመንፈጽዱስ ህልው እንደሆነ እናምናለን ይላል የመጀመሪያው ሶስት አካል አለ ከሶስቱ አካላት አኗኗር ደግሞ ህላዊ አለ አንዱ በአንዱ ይኖራል አንዱ በአንዱ የሚኖረው ደግሞ ራሱ ስም አለው አብ ወልድ መንፈጽዱስ መባል ነው ያ ስም ያለው ደግሞ ግብር አለው መውለድ ማስረጽ መወለድ መስረጽ ነው አብ ወላዲያ ስራጭ ነው ወልድ ተወላዲ መንፈጽዱስ መንፈስ ነው እሊ ሶስቱ ህለዋን ግብር ያላቸው አካላት የተገናዝቦ የከዊን ግብራቸው ልብ ቃል ስንፋስ ነው ስማቸውም ግብራቸው ልብነት የአብ ነው ቃልነት የወልድ ነው ህይወትነት የመንፈስ ቅዱስ ነው ይሄ የመሆን ግብር ነው የተገናዝቦ ግብር ነው በዚህ ግብር ጊዜ የአብን መላው የአብ አካላዊ ልብነቱ የወልድ ልቡናው ነው የሚያስብበት ነው አብ ልብ ነው ልቡና ነው አለባዊ ነው አብ ልብ ነው ስንል ምላት አካሉ አካላዊ ልብ ነው ወልድ መንፈስ ቅዱስ የሚገናዘቡት ልቡናነቱን ነው አለባዊ ስንል ግን ፍጡራንን ነው ለምሳሌ እኔ ልብ ቃላለይ ቃል አለይ ህይወት አለይ ህይወቴን መንፈስ ልቤን አብ ቃሌን ወልድ ፈጠረልኝ አለልም የሶስቱ ግብር ነኝ ሰው የሶስቱ የፈቃድ ግብር ነው አለባዊ ስንል አለባዊ ስንል የሶስቱ የፈቃድ ግብር ነው ግብር ነው ምክንያቱም ለምሳሌ መላይትና ሰው ናቸው ለባውያን ህዋን ነባውያን የሚባሉ እሊ ለባውያን ነባብያን ህዋን መላይክት ህይወትን ለብን ቃልን ያገኙት ኑሮ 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 እግዚአብሔር በዘላለማዊ ዘመኑ የሚኖር እግዚአብሔር ዘመን የሌለው ልፍጠር ብሎ ሲያስብ ፈጠረ ማሰብን አብ ጀመረ መናገርን ወልጀመረ ጀመረ ህይወት መሆንን መንፈጥ ጀመረ አንልም ይሄ የፈቃድ ግብር መገለጫ ስለሆነ ፍጥረት ይህንን የፈቃድ ግብር ነው የሚደባልቀው እዚ ላይ ወልድ አብ ያለው ማለት ነው መንፈስ ወልድንም እንደዚሁ በካዊን ግብሩ ቃልነት ነው ነባቢ ንባብ አንባቢ ነው ነባቢ ስንል አካላዊ ቃል ነው ማለት ነው ንባብ ነው ስንል ለመንፈስ ቅዱስና ለአብ ንባባቸው ነው አንባቢ ስንል ግን ለፍጡራን ነው አንባቢ አንባቢ ያልነው ማንን ነው ካል አብም አንባቢ ነው ወልድም አንባቢ ነው መንፈስ ቅዱስ አንባቢ ነው የሶስቱም የፈቃድ ግብር ፍጡራን ስለሆነ አንዲት ባህር የስላሴ በአንዲት ፈቃደ ባህር ስላሴ የተፈጠር ስለሆነ እንጂ ቃሌን ወል ፈጠረልይ አካላዊ ቃል ስለሆነ አልልም መንፈስ ቅዱስም ህይወት ህይወትና ማህያዊ ነው ማህያዊ ነው ህይወት አካላዊ ህይወት ነው ህይወትና ለአብ ለወልድ ህይወታቸው ነው ማህያዊ ግን ለፍጡራን ነው ለምን ፍጡራን ቅድም እንዳልነው የአንዲት ባህር የስላሴ የፈቃድ ውጤቶች ናቸው ማለት በፈቃደ ስላሴ የተፈጠሩ ናቸው አንዲት ፈቃድ አንዲት ባህሪ አንዲት ስምረተ ስላሴ የሰጣቸው ስለሆነ ማለት ነው ስለ አፈ ህይወትን ወይ ገሌ አንልም የሶስቱ ነን ማለት ነው ስለዚህ ይሄንን ነው እየገለባበጠ ያል ይሄ በዚህ ጊዜ አብ ልብ ነው ስንል አካላዊ ልብ ውሳጣዊ ወይም ደግሞ የአካል ከዊን ነውና ተገናዝቦ ነሲ ገንዘብ ማድረግ ነው አብ ልብነቱን መንፈስ ቅዱስ ወልድ ገንዘብ ያደርጉታል ይነሱታል የቅድሙ መሠረታዊ ጉዳይ ህላው ያለ አካላት በአካላት ህልዋን ናቸው እሊህ አካላት በአካላት ህልዋነ አካላት ህሉም የሆኑት በገንዘባቸው ነው አብ በልብነቱ ወለ ቃልነቱ ህይወትነቱ እሊሁ አካላት አንዱ አካል በከዊኑ ይነሳዋል ገንዘብ ያደርገዋል የመንፈስ ቅዱስ ህይወትነት በዚህ ውስጥ አንዱን አንዱ ማክበርና አንዱን አንዱ መንግስት መሆን የለም በህላዊ ውስጥ በተገናዝበ ውስጥ በከዊን ውስጥ አንዱን አንዱ ማክበር መንግስቱ መሆን የለም እንዲ አይነት ምስጢረስላሴ ትምህርት የለም ማለትነውግን ያኛውን ስናየው ግን ምንድነው የሚለው በዚህ ውስጥ ያለው አብ ለባዊ በርሱ ነው በራሱ ያስባልአብ ባዊ በርሱ ነውገጽ ላይ በራሱ ያስባል ወልድና መንፈጽዱስም ለባዊያን በአብ ናቸው በአብ ያስቡበታል ወልድም ነባቢ በርሱ ነው በራሱ ይናገራል አብና መንፈስ ቅዱስም ነባውያን በወልድ ናቸው በወልድ ይናገራሉ መንፈስ ቅዱስም ህያው ወማህያዊ በራሱ ነው በራሱ ድኖ አድኖ ይኖራል ስለዚህ አብ አብ ህይወትነቱን ያመጣው ያገኘው በራሱ አይደለም ይቀጥልና ግን ገጽ 59 ላይ ይገርማቸዋል መንግስታቸውም ክብራቸውም መንፈስ ቅዱስ ነው ካለ ራሱ ደግሞ ያጣላል ስላሴ በክብር አንድ ናቸው ይላል ገጽ 59 ላይ በክብር አንድ ናቸው እንዴት ሆኖ ሊሆኑ ይችላሉ ክብራቸው መንፈስ ቅዱስ አዳኛቸው መንፈስ ቅዱስ በጠቅላል ድነውበት አድነውበት የሚኖሩበት መንፈስ ቅዱስ መንግስታቸው መንፈስ ቅዱስ በክብር አንዴት እንዴት ይሆናሉ እዚህ ላይ ብልጫ ሰጠ እዚህ ላይ ደግሞ አንድ ይሆናል ማምታታት እኔ እንዲሁም ወልዳብ ኑፋቄው ያልወጣለት መጽሐፍ ነው ገና ያልተገለጠ ውስጥ ላይ ፈልፍሎ ፈልፍሎ በደንብ በደንብ አዋሉ የሚገልጻቸው ነገሮች አሉ ይቀጥልና ገጽ ሁለት ላይ አብ ህይወት ነው ወልድም ህይወት ነው መንፈስ ቅዱስም ህይወት ነው ይላል እዚ ላይ ግን ህይወታቸው መንፈስ ቅዱስ ነው ካለ በኋላ እዚ ላይ ግን አብ ህይወት ወልድ ህይወት መንፈስ ምን አይነት ህይወት ህያዋ አካላት ናቸው ምን አይነት ህይወት በተሰጦ ያገኙት ህያውነት ነው ወይስ የህላዊ ከዊን ተገናዝቦ ነው አያመጣም የህላዊ ከዊን ተገናዝቦ ነው የእኛ ህይወት ምንለው እሱን ነው ያለው አሁን ችግር ያለው ጌንታ እንደማጠቃለያ ከመስጠታቸው አስቀድሞ ወልዳ ስህተቱ መንፈስ ቅዱስን ክበራቸው መንግስታቸው ማለቱ ብቻ አይደለም በነገራችን ላይ በተለይ ስላሴ ስራ ሲሰሩ መንፈስ ቅዱስ እንደሚሰሩ መሰረታዊ ጉዳይ ላይ ይገልጸዋል ማህያዊ ማለቱ ምን እንደሆነ ገጽ 130 ላይ በመንፈስ ቅዱስ ያዋን ሆነው ስራቸውን ስለሰሩ መጻይፍ ተሰባም መንፈስ ቅዱስ ይላል ስለዚህ ተሰባም መንፈስ ቅዱስ እንዲህ በመንፈስ ቅዱስ ሲል በመንፈስ ቅዱስ ያዋኑ ነው በመንፈስ ቅዱስ ስለሚሰሩ ነው ነው መሰረታዊ ጉዳይ ላይ እሱ ብቻ አይደለም ወልዳ የመንፈስ ቅዱስን ህይወትነት ያ ይ ነው በነገራችን ላይ ዝቅ ብሎ ደግሞ ይህን ይክዳል በተለይ ገጽ 100 ገጽ እዚሁ 183 ላይ አብ ህይወት ወልድ ህይወት መንፈስ ቅዱስ ህይወት ይላል ምንድን ነው ቢሉ ይህን ሲተረጉም አብ ወልድ ህይወት መንፈስ ቅዱስ ህይወት ምንድን ምንድነው የሚለውን ሲያይ ይስ አብ ህይወት ማለቱ ለራሱ የልብነት ህይወት ሲሆን ለወልድና ለመንፈስ ቅዱስ የልብነት ህይወታቸው ነው አሁን በምስጢረ ስላሴ በልብነት በቃልነት በስትንፋስ ወይም በህይወትነት ማን ነው ህይወት ልብ ነው አብነው ህይወት ወይስ መንፈስ ቅዱስ ህይወት እዚያ መንፈስ ቅዱስ ህይወት ነው ብሎ አብልጦ አንዋሪ ሰሪ መሪ አድርጎ ተናገር እዚህ ደግሞ እንደውም በምስጢረ ህይወትነትን የመንፈስ ቅዱስ ግብሩን ለማንሰቶ የከዊን ግብሩን ለማንሰቶ ተናገረ ለአፍሰቶ ተናገረ ለራሱ እንዲሁም የቃልን ሲናገር ወልድ ህይወት ማለት ለራሱ የቃልነት የቃልነት ህይወት ማለት ማለት ነው ቃል ሆኖ ህይወት ካለው መንፈስ ቅዱስ ምኑ ነው ምን ያስፈልገዋል አብ ልብ ነው የልብነት ህይወት ካለው መንፈስ ቅዱስ ምኑ ነው ራሱ ልብ ነው ራሱም ህይወት ራሱም ልብ ራሱም ቃል ራሱም ይወት ከሆነ መንፈስ ቅዱስ ምንድን ነው ማጥፋፋት ነው አሁን እዚህ የተፈለገው ለምን ነው እንዲህ ማለት የፈለገው ህይወት ነው እያለ መንፈስ ቅዱስን እያበለጠ እያበለጠ መጥ ነበር ሰው ይህን እንዳይረዳበት መጨረሻ ላይ ህይወትነትን አጥፋፍቶ ለምንም ለምን እንደ ምንም ሳይዝ አነባቢ እንዲወጣ ነው የሚፈልገው ስለዚህ ተገናዘውን በተለይ የመንፈስ ቅዱስን ህይወትነት ሳይቀር ይክዳል ወልደ አብ ይህንን ምናልባት በመጽሐፊ አስተምሮ ህይወትነት ማን የሚለውን እውነት ነው አብ ህይወት እንላለን አብ ህይወት ስንል ምንድን ነው ለፍጡራን አብ ለእኔ ነው ወልድም ህይወቴ ነው መንፈስ ቅዱስም ህይወት ነው ለፍጡራን ነው ይህንን በተለይ ማህያዊነትንም እንዲሁ በሃይማኖት በሃይማኖታዊ ምዕራፍ 28 ቁጥር 10 ላይ አብኔ ማህያዊ ወልድን ማያዊ መንፈስ ቅዱስን ማያዊ አብን ነው ወልድ ማዳይ ነው መንፈስ ቅዱስን ማዳይ ነው ማህያዊ ለምን አለ አሁን ይህንን ሃይማኖታዊ በተለይ ሊቁ 28 10 ላይ የተናገረውን መንፈስ ቅዱስ ህያው ወማህያዊ በራሱ ከሆነ ለምን አብ ማህያዊ ተባለ ነው ለምን ታጣላ ለምን ሃይማኖታዊ መንፈስ ቅዱስ ህያው ማህየዊ በራሱ ነው በራሱ ብቻ ነው ወልድም መሆን አይችልም አብን አይችልም እዚ ግን አብም ማህያዊ ተባለ ወልድም ማህያዊ ተባለ መንፈስ ቅዱስ ማህያዊ ተባለ ስለዚህ ህይወትነትን አንዴ ለወልድን አንዴ ለአብ አንዴ ለቃል ይናገራል አንዴ ደግሞ ህያው ማለት መንግስት ክብር ብሎ አብልጦ ይናገራል ምንድን ነው ከዚህ አንባቢ ሊረዳ የሚፈልግ ሃይማኖት አልባ የሚይዘው ማሳጣት ነው ምክንያቱም እዚያው ላይ ንታ ጨምሩበት ሀሳቡን ገጽ 183 ላይ ወልድ ህይወት ነው ያለውን ከቀጠለ በኋላ መንፈስ ቅዱስ ህይወት ነው ማለቱ ለራሱ የደህንነት ህይወት ሲሆን ለአብና ለወልድም የደህንነት ህይወታቸው ነው የድህነት ህይወታቸው ነው ለራሱ የደህንነት ይወት ሲሆን ለአብና ለወልድ ደግሞ የደህንነት ህይወታቸው ነው እንዲ አይነት ገለጻለሁ እንዲ አይነት ይቀጥል ላይ እኛ በነፍሳችን ገጽ 184 ላይ እኛ በነፍሳችን ህያዋት ሁኔዋን ሁነን ስራችንን እንድንሰራ ስላሴም የሚሰሩትን ስራ ሁሉ በመንፈስ ቅዱስ ህያው ሆነው ይሰሩታል በመንፈስ ቅዱስ ይሰሩታል እኛ በነፍሳችን ህያው ሆነን እንድንሰራ የእኛ ስጋ ግዙፍ ነው አይነጻጸርም ነፍስ ረቂቅ ናት ምስጢረ ስላሴን አባቶቻችን መስሎ ያስተማሩን በነፍስ ነው ነፍስ ለባዊት ህያዊት ነባቢት ናት በነፍስ ግብር በግብረ ባህሪዋስ ስትገለጽ ምስጢረ ስላሴ ይገለጻል በፀሐይ በቀላይ በእሳት መስለው ነግረውናል ነፍስና ስጋ የስጋው ምስጢር ሊሆን ይችላል ግዙፍ ስጋና ግዙፍ ረቂቅ ነፍስ አንድ ላይ መኖራቸው ስጢረስላሴ ያሳያል ግዙፍ ስጋና ረቂቅ ነፍስ ለምስጢረ ምሳሌ ሆኖ ነፍስ ህያው እንደሚያደርገን እኛን እና ስራ እንደምንሰራ ስላሴ ወይም አብና ወልድ በመንፈስ ቅዱስ ሆኖ ድነው ስራ ይሰራሉ ማለት መዋትያን ማድረግ አይደለም መዋትያን ማድረግ ነው ሊሆን አይችልም በሃይማኖት አበው ምዕራፍ 28 ቁጥር አራት ላይ ወለተ መተብለ በእንታብ ከመውቱ ማህያዊ ዘንበል ንፋቄ እስመለዝንቱ ግብር ወልድኒ ይገብሮ አዲ ወይ ይገብሮ መንፈስ ቅዱስ ስለ አብ ሕያው ነው ማህያዊ ነው ቢባል አለ ያለ ጥርጥር ነው ይሄንንም ወልድም ይሰራዋል ማህያዊ ነው መንፈስ ቅዱስም ይሰራዋል ሕያዋን ናቸው ብሎ ይናገራል እንዲህ ስንል በጣም ልብ ማድረግ ያለብን እንዲህ ስንል እኛ አብ ወልድ የመንፈስ ቅዱስን ህይወትነት በህላዊ ተገናዝቦ ነሲ ገንዘብ አያደርጉትም ማለታችን ግን አደለም አደለም ያል ነው መንፈስ ቅዱስ አካላዊ ህይወት ነው ባሄርያዊ ህይወት ነው አብና ወልድ ገንዘብ የሚያደርጉት በአካል ህላዊ ነሲ ተገናዝቦ ነው ገንዘብ ያደርጉታል አካላት ህለዋን ናቸውና ያንን ዘንግተ ነው አደለም የዚህ አባባል ግን ሟቲነትን ነው የሚሰጠው እንዲህ ስንል ራሱ መንፈስ ቅዱስ ደግሞ የአብን ልብነት በነሲ ተገናዝቦ የወልድን ቃልነት በነሲ ተገናዝቦ ገንዘብ ያደርገዋል እሺ መንፈስ ቅዱስ ህይወት ነው ብንል ህይወት ነው ልብ የሌለው ህይወት ቃል የለው ህይወት ማለት ነው ማይነሳ ህይወት ማለት ነው እሺ መንፈስ ቅዱስ ህይወት ስለሆነ አከበረ ከተባለ ልብ የመሆኑ አብ አያከብር ማለት ነው ቃል የሆነ ወልድ አያከብር ማለት ነው በስላሴ አንዱ ከባሪ አንዱ አከባሪ አለ አለወይ የአምላክ አምላክ የአምላክ አከባሪ ምን አመጣው ብሎም ስላሴ ላይ እንዴው በስጋ ዘመን ስንመጣ ዘመን ስጋዬ ሚያስብል ጉዳይ ሊያመጣ ቢችል የቀለም ሰረገን ላይ የምስጢር ዳይጽ ሊባል ይችላል ይሄ ግን በማይነካው ጉዳይ ላይ ነው በማይነካው ጉዳይ ላይ ነው እና ትክክል አይደለም አይማውታ አበው በዚሁ ገጽ ላይ ወለ መገብረ ወልድ ምራፍ 28 ቁጥር ላይ ወለም መገብረ ወልድ ህይወት ለለ ይፈቅድ ወለ ህይወት ህይወት ለሚሹአት ሰዎች ህይወትን ወልድ ቢሰጥ እስመ ይገብር ዘን በለ ፈቃድ አቡ ያላባቱ ፈቃድ አይሰጥም ዘይት የራዮ የሚተካከለው ማለት አንድ የሚሆኖ እስመ ቦቱ በርሱ ዘአብ ወላዲሁ የአባቱ በአባቱ ያለ ሁሉ የወልድም ነው በርሱ አለ አብ ህያው ነው ወልድም ህያው ነው መንፈስ ቅዱስ ያው ነው አብ ህይወት ወልድ ህይወት መንፈስ ቅዱስ ህይወት ነው አዎ እሊህ ህያዋን ሶስቱ አካላት አንድ ህይወት ነው ያላቸው አንድ ህይወት በነሲ ተገናዝቦ ከዊን ገንዘብ የሚያደርጉበት ነው ግን እዚህ ውስጥ ላይ ያለው ደግሞ ቀጥላ ቀጥሎ የሚያመጣው ውስጡን ስናየው የአፋዊ ወይም ደግሞ ፍጡርን መሰረት ያደረገ የሚደረግ ነው በጣም ልብ ማለት ያለብን አድማጮችም ልብ አድርገው የሚረዱት አብ ወልድ መንፈስ ቅዱስ ለፍጡራን ባደረጉት ግብር ጊዜ በመፍጠር ግብር በማዳን ግብር በመስራት ግብር በአጠቃላይ ለፍጡራን በሚሆን ግብር ጊዜ የተለየ አብ የተለየ ወልድ የተለየ መንፈስ ስራ የለም የሶስቱ ነው የሚሆነው ለምሳሌ ብናይ አብ ፈጣሪ ነው ወልድን ፈጣሪ ነው መንፈስ ቅዱስ ፈጣሪ ነው መጻፍ ይነገራል አብን ፈጠረኝ ይላል ወልድን ፈጠረ ይላል መንፈስ ቅዱስ ፈጠረ ይላል ሶስት ፈጣሪነት አይደለም ፈቃዳዊ ግብር ነውና ለሶስቱ የተነገረው ለአንዱ ነው ለአንዱ የተነገረው ለሶስቱም ነው ያንን ደባልቆ ወደ አብና ወደ መንፈስ ቅዱስ አካላዊ ግብር ባህርያዊ ግብር ከዊናዊ ግብር እየደባለቁ ተገናዝዋዊ ላይ እያመጡ ማምታታት ግን አይገባም ያንን ስለዚህ ትክክል አይደለም በዚ አንቀጽ አብጠለ ሞተ ሙስና ከመይኩን ከመይኩን ዘንበለ እንከ እስመ ህይወት ወረስቱ እቱ ራሱ ህይወት ርስት ነው ሃይማኖት አሁን ምዕራፍ 79 ቅዱስ ቄርሎስ ቁጥር ዘጠ ላይ ራሱ ህይወት ነውና ይላል ወልድን ራሱ ህይወት ነው ነው የሚለው ሞትን ድል አደረገ ሞተ ዘይመውት የማይሞተው ሞተ ስድል ምን ማለታችን ነው ወልድን የማይሞተው ሞተ እንላለን የብድራት ህይወት ከሆነ ምኑን ነው የማይሞተው ምን ይባልለታል ጥንቱን ደህንነት ያገኘው ከመንበጽ ከሆነ የማይሞተው ሞተ ምን ያዝብላል እንዲህ ስንል አሁን ማጽኖት የሚሆነው መንፈስ ቅዱስን የከዊን ህይወት አደለም ማለት ግን አደለም የሚለውን ማስተዋል ይጠይቀናል ማለት ነው መልካም ነው እንግዲህ በአጠቃላይ ምስጠስላሴ ስላሴ ላይ ያለው የወልድ አብክደት እንግዲህኛው ቤተክርስቲያን እግዚአብሔር አንድ ነው በአካል በስም በግብር ሶስት ባህር አንድ አምላክ ብለን እናምናለን ሶስት አምላክ ብለን አናውቅም አንድ ንጉስ አሀቲ መንግስት አንዲት መንግስት ነው ያለቻቸው ስላሴ አንዲት ክብር አንዲት ስልጣን ና ያለቻቸው ነገር ግን እንደ ወልዳ ዊዘት ከሆነ ሶስት ነገስታት የተለያየ ሀብት ያላቸው ሶስት ነገስታት አድርጎ አንዱ ንጉስ በሀብቱ በጣም የተሻለ ሌሎቹ ነገስታት ግን ሀብቱ የሌላቸው እንደ አብረው የሚያሳልፉ አድርጎ ነው ያስቀመጣቸው የሶስት ነገስታት ሶስት ናቸው ሀብቱ ያለው ከአንደኛ ሆነው በጣም የሀብት ያለው አንደኛ ሆነው እንስ ሲብሎ አብረው ነው የሚሰጡት የሚሰጡት ግን የእሱን ገንዘብ ነው እነሱ ገንዘብ ስለሌላቸው እንደዛ አድጎ ያቀረባቸው ስላሴ እግዚአብሔር አንድ አምላክ ነው የስም የአካል የግብር ሶስትነት እግዚአብሔርን ሶስት አምላክ አያደርገውም እነዚህ በአንድ አምላክ ውስጥ ያሉ የአካል የግብር የስም ሶስትነት ፈጽሞ አምላክነት የሚነጣጥሉ ነገሮች አይደሉም በዛ ደግሞ ቅድም እንደተነገረው ህይወትነት ቢሆን ሲመሰል በስጋና በነፍስ አደለም የነፍስ ነፍስ ለልብነቷና ለቃልነቷ የምትሆነውን ህይወት ነው እንጂ ነፍስ ለስጋ የምትሆነውን ህይወት አደለም ምሳሌ ግን በስላሴ የምንጠቀመው ልብነት ቃልነት ህያውነት ስንል የዚች የነፍስ ህይወትነቷ ለቃሏ ለልቧ ነው የስጋ ሲለያት ያቃልነት ህይወት አይፈርስም ነፍስ ከስጋ ስትለይ ሶስቱ ግብራት እንዳሉ ነው የሚጸኑት እና በአጠቃላይ ምንድን ነው አንደኛ አለመጠን ነገር እግዚአብሔርን ባልተረዱት መጠን መመራመር ነገር እግዚአብሔር መዳረሻው አለመታወቅ ነው ምስጢር እግዚአብሔርን እኛ የምናውቀው እስከማናውቀው ድረስ ነው የምንጓዘው መጨረሻችን የማይመረመር አምላክ መሆኑን ማወቅ ነው እነዚህ ተጽፎ ያገኘ ናቸው የተገለጹልን እግዚአብሔር አምላካችን ራሱ የገለጻቸው በነቢያት አድሮ በሐዋርያት በሊቃውንት አድሮ የነገረንን በጥቂቱ በጥቂቱ ለመዳን የሚመቁን ያህል እናገራለን እንጂ እንደው የገባንንም ያልገባንንም እኛው በድፍረት ገብተን የማይሆን ባህር ውስጥ መግባትም ተገቢ አይደለም ስለዚህ ይሄ መጽሐፍ ግን እግዚአብሔርን እንደ ፍጡራን እያደረገ ነጣጥሎ ህይወትነትንም በጣም ከፋፍሎ የሚያሳይ በተለይ ደግሞ መንፈስ ቅዱስን ከሶስቱ አካላት በተለየ የስልጣን ባለቤት የክብር ባለቤት የመንግስት ባለቤት አብና ወልድ ግን ከመንግስት ውጪ ይሄ መስጠት ማዕርገ መንግስት ድሮ ጊዜ በነገራችን ላይ ብዙ ሰው ተወግዘዋል በዚህ ማዕርገ መንግስት ያበላለጠ መናፍቅ ነበረ ድሮ ጊዜ ዋናው ንጉስ አብነው ሁለተኛው ንጉስ ምክትሉ ንጉስ ደግሞ ወልድ ነው ሶስተኛው ደግሞ የምክትል ምክትል ብሎ የተወገዘ መናፈቅ አለ በዶሮ ጊዜ አሁን መንፈስ ቅዱስ መንግስት መንፈስ ቅዱስ ነው አብና ወልድ መንግስታቸው የሚያገኙት ከመንፈስ ቅዱስ አሁን መንግስት መነጣጥ እግዚአብሔር አንድ ንጉስ ነው አንድ አምላክ ነው አንድ ባለስልጣን ነው አንድ ገዥ ነው አንድ አክባሪ ክቡር አምላክ ነው ይሄኛው የምስጥር የከዊን በእኛ ነፍስ እንዳለው ልብ ቃል ስንፋሴ ያለ በማትለያየው ስላሴ ያለ የሚገናዘቡ መገናዘብ ማለት የመንፈስ ቅዱስ ህይወትነት የአብም ገንዘቡ ነው የመንፈስ ቅዱስ የተለየ ሀብት አይደለም የአብም ህይወት ነው የወልድም ህይወት ነው የአብ ልብነት የወልድም የመንፈስ ቅዱስም ገንዘብ ነው እንጂ የተለየ የአብ ገንዘብ ማለት አይደለም ነጣጥለው ነው እነሱ የወልድም ቃልነት ለመንፈስ ቅዱስም ለአብም እኩል ገንዘባቸው ነው እንጂ ወልድ ሲፈቅድ የሚሰጣቸው ሳይፈቅድ የሚነሳቸው ማለት አይደለም ሲጀምር ገንዘባቸው በአንድ መለኮት በአንድ ባህሪ ውስጥ ያለን ነገር እንዲከፋፍሎ አንዱን ሰጪ ሌሎቹን ተቀባይ ማድረግ ይሄ ሌላ ብር መክፈት ነው እና በአጠቃላይ መጽሐፉ ለምስጢረ ስላሴ ያለው አመለካከት እንዲህ ያለ ቤተክርስቲያን ከምትለው ውጭ ስላሴ በክብር በስልጣን በመንግስት ለያይቶ የሚያይ አደገኛ ንፋቂ ያለበት ነው ስለዚህ ይሄ እንኳን ወደፊት የምናመጣው ተጨምሮበት ይሄ ራሱን ችሎ ያስወግዛል ቅድም ካልኳት አንዷ ብቻ ያስወግዝ ማዕረገ መንግስት መስጠት ማበላለጥ በድሮ ጊዜ ያስወግዘዋል ስለዚህ እነዚህ ደግሞ በጣም ከዛ በላይ ነው የክብር የስልጣን የመንግስት በህይወትም በኩል የገለጸው በአጠቃላይ ሊያስወግዙ የሚችሉ ናቸው እና መጽሐፉ ከመወገዝ በላይ ነው እንጂ ሬለም ሳይጠና ነው እንዲው እስኪኒየው የሚያስብልም ነገር የለውም አንድ ላይ ያልቀድም ተነገረው ከአንድ ላይ የካደውን አንዱ ሲያምን አንዱ ያምነው አንዱ ሲክድ የሚያገላብጥ እዚህ የስላሴ የባህሪ ስልጣናቸው መንፈስ ቅዱስ ነው ክብራቸው መንፈስ ቅዱስ ነው መንግስታቸው መንፈስ ቅዱስ ነው ብሎ ደግሞ ሄዶ ቅድም እንደተነገረው እዛ ገጽ ሀምሳ ሰባት ላይ ስላሴ በመለኮት በመንግስት በስልጣን በክብር አንድ ናቸው ብሎ ደግሞ እንደገና ያንን የካደውን ስለዚህ የሚያምታታ አንዴ ያመነውን የሚክድ የካደውን የሚያምን መጽሐፍ ነው እና ለምነት እንዲህ ያሉ መጽሐፍ ለእምነት አይሆንም የሃይማኖት መጽሐፍ ከጀመረበት ጀምሮ እውነት ብሎ ከጀመረ እውነት ብሎ ይጨርሳል ሀሰት ብሎ ከጀመረ ሀሰት ብሎ ይጨርሳል እንጂ እውነት ብሎ የያዘውን ንጽንሳ ሀሳብ መሀል ላይ ሀሰት ሊል አይችልም ሀሰት ብሎ የጀመረው ንጽንሳ ሀሳብ ሄ ደግሞ እውነት ሌላ አይችልም የአንድ የቤተክርስቲያን ቋሚ ያስተምሩ ያላቸው መጽት መታወቂያቸውም ይሄ ነው በጀመሩበት መንገድ ይጨርሳሉ ጥንትም ዛሬም አንድ እውነት ያው እውነት ነው ሰው የሚጽፈው ሲገባው ነው ሲያውቀው ለመጥቀም ነው እንጂ ምን ሊሆን ይጻፋል እንዲህ ያለ መጽሐፍ አንድ ቦታ ከጀ አንድ ቦታ ምን ያመንኩትን ከጀ ለኔው ሳይገባኝ ሌላ ለማምዳት ምን ሊሆን ይጻፋል እንግዲህ ሰይጣን ሰዎቹ እየተቀመባቸው ይመስላልና ስለዚህ በመስጠት ስላሴ ያለው ይዘት አጠቃላይ መጽሐፉን የኑፋቄ መጽሐፍ እንደሆነ በሚገባ በሚገባ በተለያየ መንገድ ገልጸውታል ቤተክርስቲያን ከመትለው ወጭ ምትለው ስላሴ በስም ሶስት ናቸው በአካል ሶስት ናቸው ባህሪያ አንድ ናቸው አንድ አምላክ አንድ መንግስት አንዲት ስልጣን አንዲት ክብር አንዲት ክብር አለቻቸው በአንዲት ክብር ያከብራሉ በቃ እንጂ ይህን ወደዚያ ወደዚህ ከፋፍሎ ርስት ከፋፍሎ ለስላሴ ርስት ማከፋፈል በጣም ተገቢ ያልሆነ ከሚሰጠው ውጭ የተለየ የየራሳቸው ግብር አላቸው የአካል ግብር የምንለው ከዛ ውጭ የሆነውን ግን የመለኮትን ግብር በሶስት ከፋፍሎ ማሳየት እጅ ክደስ ስለሆነ በዚህ መንገድ ይሄ ብቻውን ያስወግዟል እንኳን ወደፊት የምናየው ሚስጠ ስጋይ እና ሌላው ክደት እንዳለሆኑ ይሄ ራሱ የሚያስወግዝ ከፍተኛ የተክርስቲያን የክደት መጽሐፍ ነው እዚያው ላይ ግን ሳያልፉ ተመልካቾቹ አንባቢዎቹ ማየት ያለባቸው ወደታች ነገረ ስጋዎች ወዘተ ሲታይ መንፈስ ቅዱስ ስለምናከበረ እዚህ ክብር ስለሆነ ነው ምንጩን እንዳይለቁ ዋላ የመንፈስ ቅዱስ ስራዎች በሙሉ በሚዘረዘሩት ነቁ ምስጢረ ነው ከዋናው ከተበላሸ ታቸኛው ላይ አይበላሽ ማለት አይቻልም ማንም ሰው ይሄ በቅባተ መንፈስ ቅዱስ ከበረ በተዋህዶ ከበረ ወዘተ ለማለት ምንጩ ያለው ምስጢረስላሴ ላይ ነው ምስጢረ ስላሴ ላይ አንዲት ባህሪን አንዲት ክብርን ሳይረዳ ቢመጣ መንፈስ ቅዱስ አክባሪ ቅዱስ መንግስት ነው እያለ ቆይቶ እዚህ ላይ አደለም ማለት አይቻልም ማለት ነው ተረድቶ እንዲመጣ ወደዝኛው ሀሳብ በጣም ጥሩ ነው ምክንያቱም ኋላ አሁን ክብርን ለመንፈስ ቅዱስ የሰጧት ኋላም ስጋና መለኮት ሲዋሃዱ አክባሪ መንፈስ ቅዱስ ነው የሚያሰኘው ያ ነው እንደተባለው ከላይ ከደፈረሰ ከታች ጥሩ ምንጭ አይገኝም እንደሚባለው የሚወርደው ያው ነው ታች መጠራረግ የሞኞች ነው ማጥራት ካለብን ላይኛው ነው ልናጠራ ምንችለው መጀመሪያ ቅድም እንደተነገረው የክብርን መንግስትን ስልጣንን ለመንፈስ ቅዱስ የሰጡት ኋላ በነገረ ተዋህዶ አክባሪው መንፈስ ቅዱስ ነው ሲሉ ለምን ስንላቸው ክብር የመንፈስ ቅዱስ ነዋ ስልጣን የመንፈስ ቅዱስ ነዋ መንግስት የመንፈስ ቅዱስ ነዋ ብለው ለመከራከር ነው አብና ወልድን ክብርን ስልጣን መንግስት የነሷቸው ስለዚህ ተመልካቾች ወይም ይህን መጽሐፍ ማንም የሚመለከት ሰው ከምስጥረ ስላሴ ነው ነገሩን ተርቶ ማለት ያለፈበት ምስጥረ ከተበላሽ አበቃ ምስጢር ስጋዌ ላይ ምን እንደሚል ይታወቃል ጠቅለን ክብርን ለመንስ ቅዱስ ከሰጠኑ ሄዶ ወይ አክባሪው መንስ ቅዱስ ብቻ ይሆናል ብቻ ይሆናል ክብርን ለሶስቱ ከሰጠን ከታችም ክብሩ የሶስቱ ይሆናልና ትክክል ነው ትክክል ነው ስለዚህ ያው በህይወትነትም በኩል የገለጸው በክብርም በስልጣንም በመንግስትም የገለጸው በአጠቃላይ በምስጢረ ስጋዊ ሊቃውንት አባቶቻችን ካስተማሩት መጽሐፍ ተመስግበው ከያዙት በጓሄት ከሚነገረው የተለየ ፍጹም ንፋቄ እና ስህተት ያለ አቅም የተደረገ ምርምር ካቅም በላይ የተደረገ ምርምር በነገር መልኮት ውስጥ በአቅም በላይ የተደረገ ምርምር ምርምርም አለ ግን ያለው እስከ ተጻፈ ድረስ እቃውንት ምራን መጽሐፍት የሚናገሩት ጭምር መናገር ፈጽሞ ክደት ነው የሚሆነው የተባለው መጽሐፍ ግን ከዛ በላይ ወጥቶ አብናምስ ቅዱስን ነስቶ ከማይገበው ላይ ተመራምሮ ሰሚዎቹንና ወይም አንባቢዎቹን ወደ ክደት የሚወስድ የኑፋቄ መጽሐፍ ስለሆነ ማንኛውም ሰው ይህንን መጽሐፍ በሚያገኝበት ጊዜ መጽሐፈ ኑፋቄ መሆኑን ቅዱስ ዶስ የማውገዙ በጣም ትክክል መሆኑን ምንም የቅዱስ ዶስ ውሳኔ ትክክል አደለም ነው አደለም ለማለት አይደለም የኛም ዋናው አላማችን ግን አሁንም እነሱ መወገዙ ስተት ነው እያሉ ስለሆነ መወገዙ ስተት አለመሆኑን ቅዱስ ዶስ ኑፋቄ አግንቶበት የተወገዘ መሆኑን እንዲያውቀው ለማንኛውም ኦርቶዶክሳዊ ማሳወቅ እንፈልጋለን ለዛሬው እዚህ ድረስ ይበቃናል ቀጣይ እግዚአብሔር አምላካችን በሰላም ያደሰል ሌላ ርዕሰ ጉዳይ እናያለን እስከዚያው ድረስ በሰላም ያሰኑተን